ወይ ኑር ዲን አፍ አልፈታም፣ ግን ይንተባተባል። አሊፍ ለማለት አሊፍ አሊፍ። አያችሁ አይደለ? አሊፍ እያለ ነው። ባ ባ። አያችኋል? ብራቮ ኑር ዲን ገበዝ። ውድ የተከበራችሁ ስራችን እንደ ነሲ ቤተሰቦቻችን ዛሬ ከኑር ዲን ጋር መጥተናል። ኑር ዲን እንደምታዩት ፋ ሽብርቅ ብሎ በመደወልና በኮፍያ መጥቷል። ረመዳንን በማስመልከት ኑር ዲን እንቅራዋል። አሁን ቁርአን እንቀራለን ከኑረዲን ጋር ኢንሻአላህ። ተመልከቱ። አሊፍ ባ ባ ታኒፍ ዶቱ ቢል አሊፍ ቲፍ ዘን አሊፍ አሊፍ ባ ቲፍ ቲፍ ታ ጭራ አሊፍ አሊፍ ባ ቲፍ ቲፍ ታ ጀ ሳ ቲፍ ዘን ጂም ቢቲን ሃ ግላ ካ ዳል አሊፍ አሊፍ ባ አፑ ቲክ ባ ናስ ፍንገዱ ቲክ ባ አሊፍ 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 ባ አሊፍ ባ ኑህ። ውድ ተመልካቻችን ባ ውድ ተመልካች ቤተሰቦቻችን፣ በተለይ ልጅ ያለን ሰዎች ህፃናትን በጥሩ ስነ ምግባር ማሳደግ መቻል አለብን። የህፃናት ጭንቅላት ታውቃላችሁ፣ በጣም የመያዝ እንትናቸው በጣም ሀይ ነው። የተቀበሉትን ነገር ነው የሚይዙት እና ለመያዝ ብዙ እንትን አይፈጅባቸውም። ጭንቅላታቸው ፋስት ነው እና ህፃናትን በጥሩ ስነ ምግባር በቁርአንን በማስቀራት ጥሩ ጥሩ ነገሮችን በማቅሰም ጭንቅላታቸውን ጥሩ ነገር እንዲይዝ ማድረግ እንችላለን። ህፃናት ላይ በደንብ መስራት መቻል አለብን። ወላሂ መቼስ ካስተዳደግ ነው ሁሉም ነገር፣ ከቤተሰብ ነው ህፃናት ሊበላሽም ሊስተካከልም የሚችለው። መጀመሪያ ካደገበት ሰዓት ጀምሮ እንዴት ነው የምናሳድገው ልጆቻችን የሚለውን ነገር በጣም ትኩረት መስጠት አለብን እና ይህንን ጥሩ ጥሩ ነገር በማስቀራት ቁርአንን በማስተማር በየሃይማኖታችን የህፃናትን ጭንቅላት በጥሩ ነገር መቅረጽ ይቻላል እና ዛሬ ኑር ዲን እየቀረ ነው። አሊፍ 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 ባ ባ ባ ባ ሳ ጂም ሃ ሃ ካፍ ላም እና ኑር ዲን እስካሁን ያው አፍ አልፈታም ግን አሊፍ ወይ ኑር ዲን አፍ አልፈታም ግን ይንተባተባል። አሊፍ ለማለት አሊፍ አሊፍ። አያችሁ አይደለ? አሊፍ እያለ ነው። ባ ባ። አያችኋል? ብራቮ ኑር ዲን ገበዝ። ሳ ሳ ሳ ሳ ጂም ጂም ሃ ሃ እና ይህንን ይመስላል። ኑር ዲን ለማለት እየተቀላጠፈ ነው። አላህ ያግራለት። አላህ በጥሩ ስነ ምግባር አላህ ያሳድገው። እናንተም ዱዓ አድርጉለት ኢንሻአላህ። እንግዲህ ንያዬ የኔ ዓላማ በጣም ትልቅ ነው። በጥሩ ስነ ምግባር ሀፊዝ ሀፊዝ አላህ ሀፊዝ እንዲያደርገው ኢንሻአላህ ምኞቴ ነው። ድሮም እንደዚህ አይነት ምኞት አለኝ። ልጅ ከወለድኩኝ አላህ ሀፊዝ ያደርግልኝ እያልኩ ሁሌ እንትን ነበር። አላህ እንዳልኩት ያሳካልኝ። እናንተም ዱዓ አድርጉለት ኢንሻአላህ። እንግዲህ እንደዚህ ልጆቻችንን በጥሩ ስነ ምግባር ማስተማር መቻል አለባችሁ። እንዴት ነው ያምርበት ኑር ዲን? ፋብላን ኑር ዲን። እና እንግዲህ የዛሬ መልእክቴ ይህንን ለማስተላለፍ ነበር የመጣሁት። ልጆቻችንን በጥሩ ስነ ምግባር እንኮትኩታቸው፣ እናሳድጋቸው በሚለው ዙሪያ ትንሽ አጠር ያለ ነገር ለማስተላለፍ ነበር የመጣሁት የዛሬ ፕሮግራማችን። ሌላ ጊዜ እንቀራለን በላቸው። ባይ በላቸው። ባይ ባይ። ኑር ዲን አድርገዋል። አያችሁ አይደል? ትልቅ ሰው ነው። ባይ እና ይሄንን ይመስላል የዛሬ ፕሮግራማችን። ከላስ ከላስ አያችሁ አይደለ? ቁርአኑን ዘጋው። ከላስ ብሎ ቁርአኑን ዘጋው። ባይ ባይ ስላችሁ ሰምቶ ነበረ ያለቀም
إن شاء الله بإلى برنامج أسكن نجنا. السلام عليكم ورحمة الله وبركاته.